سلام everybody እንዴት ናችሁ ፈታ ብለሽ እሺ ዩቲዩብ ቤተሰቦቻችን እስተዋሪ ላይክ አቀብለሽ እንድታወሪ ነው እሺ እንዴት ነው እሺ ሰላም እንዴት ናችሁ ደህና ናችሁ እ ጎበዝ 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 ጥሩ ነው ጥሩ ነው ጥሩ ነው ያለሽው ዴ ነገር ነው እዚህ ጋር ቢቢ አታውቅም እንዴት እንትን መናሽ አንድ ሚውት ላርገው እንትኑ ምንድን ነው ቤቢ ምትይ እዚህ ጋር ነው የምታይ አይናችን ይዞራል እሺ ናመድ እዛው ተስተካክለሻል አንቺ እቺ አይናችን ይዞራል ለመበረታታት እንሞክራለን ምክንያቱም በጣም ብዙ መንሰራቸው ሐሳቦች አሉ መሰራት ያለባቸው አይዲያዎች አሉ በአብዛኛው ትኩረታችን የሚሆነው ምን ላይ ነው መሰላችሁ ቤተሰብ ላይ ነው ያው ለመከራችሁ ምናምን ሳይሆን እያንዳንዱ ደሞኛ ማንቺ ማንሰ ነው ሽሮ ከመት መከሪው ካለ ስቴፕ ባይ ስቴፕ ነው ሁሉ ነገር ግን አብረን ነው ያለን ቤተሰብ ላይ ትዳር ላይ ያሉት ነገሮች አብረን እያየን እንማማራለን በጣም ኢንተርቴን እናረጋለን ዛሬ እንግዲህ ርሱ ላይ እንዳያችሁት የሰርግ ወጪ የብዙዎቻችሁ ጥያቄ ነው ለሰርግ ምን ያህል አወጣችሁ ለምትሉ በገንዘብ ነው እንነግራችሁ በገንዘብ ምን እንነግራችሁ በገንዘብ ማለት ስንት አወጣችሁ ተምነነዋል አይ ለእያንዳንዱ ያወጣነው ነው የምንነግራችሁ ዝርዝር ያው እንነግራችኋለን ችግር የለውም ምንም አታስቡ እንነግራችኋለን የኛን የምንነግራችኋለን ደሞኛ ልናወጣ የነበረ የተውናቸውንም ደሞ እንትን ቢሆን ኖሮ እንደዚህ ይሆናል እንትን ቢሆን እንደዚህ ይሆናል እናንተ እንደዚህ ብታረጉ ጥሩ ነው ብለን በቅርቡ የመጋባት በዚህ አንድ ወር ውስጥ ሁለት ወር ውስጥ የመጋባት እቅድ ላላችሁ እንግዲህ ከተቀማችሁ እንነግራችኋለን በጣም ኢንተርቴይንም እናረጋግበት ምንማማርበት የክርስቲያን ካፕል ዩቲዩብ ቻናል ነው የባቤን ዲግሪስ ቤት ነው ሁላችሁም አሁን ታረጋላችሁ መሰላችሁ ሰብስክራይብ ታረጋላችሁ ሰብስክራይብ እንዴት ያለ እኛ ተሸወደን እስከ ወሬ አርቲስት እዚህ ጋር ሰዎችን ያዩት ሰብስክራይብ ተሸወደን እስከ ዛሬ ለካ መልካም ነገር ነው ቆንጆ ነገር ነው ለካ ሰብስክራይብ ካሜራው ነው ታይባይላችሁ ዞሮ በቃ እስኪ ታንቺ ወልዴ አንድ ቆረቀል አይደለም ጌታ አይነህ ቆረባባ ያየህ ነው አንቺ ጀመር ብሎግሽ እንጂ ዝሪ ያየህ ነው ጋር የቱ ጋር ይሄው ካሜራውን ያየህ እንጂ ነኝ እንዴ ነኝ ለካር ነው ለከነህ ቆታደ እሺ ቤተሰቦች ይቅርታ በጣም ታስቸግራለሽ ትንሽ እሷ ብሎግ ላይ ነው እንተመተለው ሰላም ምናምን እንተለው እና ይሄን ቻናል ሰብስክራይብ አድርጉ ተከታተሉን አሁን ወደ ቀጣው ወደ ምንድነው መንገባው መሰላችሁ የሰርግ ዝግጅታችን ምን ይመስል ነበር ከመስክን ጀምራ መስክ ስንት መስክን የነበረ ሸይነት 3 መስክን ያለኝ አሁን አራተኛ መስክን ደግሞ አለ መስክ ሳይሆን ሁለት መስክን የነበረ ምንድነው እሺ የሚባለው ሁለት መስክ አንድ ስቱዲዮ አንድ ቀን ሌላ ቀን በቃ ፎቶ አጠቃላይ ስቱዲዮ ምን አገኘን ነው የተደገመበት አንዱ የተደገመበት ምክንያት ዝናብ ዘንቦብን አይደል እንዴ ይሄን ታሪክ ለምን አታወራው እንዴ ቆይ አይደለም እሱ ለብቻው ነው የምንሰራው መሽቶብን ምናምን ሌላ ታሪክ እሱ ለብቻው ነው ቻሌንጆቹን ሌላ ጊዜ እንነግራቸዋለን በጣም ትልልቅ ቻሌንጆች ነው ግን ምንድነው 3 መስክ 2 መስክ 2 ውጪ ማለት ነው ላንድስኬፕ አንድ ስቱዲዮ ነው ያቀው አይደል መጀመሪያ ሄድን እንትን መስኪድንና ሳንነሳ በቃ ምን ፋይል ይለልን ከሆነ ወዲ ሳንነሳ ተመለስን አው ያን ቀን ስቱዲዮ ተነስተናል በደንብ ከዛ በኋላ ያ ስቱዲዮ በቃ እሱ አንድ ቀን ሁለት ያ 3 በቃ ተካለ አ 3 ነው የወጣነው ፎቶሹት 3 ፎቶሹት እንዳትወጡ እኛ እንደዛ ያረግንበት ምክንያት አንድ ምንድነው አንድ የካሜራ ስፖንሰር ስለነበረ ነው የካሜራ ስፖንሰር ስለነበረ ነው ሁለተኛ ደግሞ ማን ስፖንሰር እንዳደረገ ማን አነግራችሁ ሲቀጥል ደግሞ በጣም ብዙ ቪሎች አይኔውስ ገቡ ማለት ስለነበረባት አይኔውስ ገቡ በቃ ምንም ሌላ ነገር አለች አይኔውስ
ወደ 89 አካባቢ ቪሎ ነበር ያየሁት። የለካቸውን በጠቅላላ ሳይሆን አንድ ሁለት ብጥል ነው መርጪ ያየሁትን ጠቅላላ ካልተነሳበት ብዬ ገገምኩ። አዎ ስለዚህ ወድጃቸው ማለት ነው በጣም። ስለዚህ አሁን ሁሉ ቪሎ በአንድ ቀን መልበስ ስለማይቻል ኢቭን በሁለት ቀን ስለማይቻል ነው ያበዛ ነው ከፋፍለን ይልብስና ያበዛ ነው። እና አንተ ግን አልተቸገርክም ነበር? በጣም ተቸግሬያለሁ። እኔ ሱፍ ኬት ላምጣ እንዴ? እሷ በለበሰች ቁጥር ያን ሁሉ ቪሎ ሱፍ በጣም እና ቪሎ የወሰድነው ከኪዱ ብራይዳል ነው። ኪዱ ብራይዳል 22 እንዳውታለክ ሃናንኬ ፕላዛ አንደኛ ፎቅ ላይ ትገኛለች። ሺ ኢዝ አሜዚንግ። ከባህሪ ባህሪ ከቬሎ ቬሎ ከቃቃ ዴ ከገራሚ ገራሚ ሱፎችም አላት። ባይዚ ቤቢ ሰማያዊውን ሱፍ ጥቁር ሱፍ ማን የለበሰው ከሷ ነው አይደል? ነጭ ሱፍ አውና የለበሰው ከሷ ነው። ከሷ ነው የወሰደው ቬሎ። ጠቅላላ ቤቢ ተቀምጫቸው ቬሎች የለቱ ለት ጨምሮ ከሷ ነው የወሰደችው። ከሌላ ሰው አልተለበሰም ከሷ ብቻ ነው። እና ከሷ ነው የወሰደችው። እነሱ ቬሎች ለመልበስ ስንል ሶስት መስክ ያወጣ የተነሳ ነው ማለት ነው። ስለዚህ ሶስት መስክ ስትነሱ ምን ምን አለ መሰላችሁ? ሜካፕ አለ። ሶስት ሜካፕ አለ። ሶስት መስክ ስታስቡ ሶስት ሜካፕ አለ። ሶስት ሜካፕ አለ። አንድ የመጀመሪያ ቀን ቃል ልትሰራችኝ ሁለተኛ ቀን ሜርሲ ሜካፕ ስቱዲዮ እሷም 22 ነው ያለችው 22 ሃዊ ህንፃ ሁለተኛ ላይ ነው ሜርሲ ሜካፕ። ታዩታላችሁ ታፔላውንም። ሶስተኛ የሰራችሽ ማነች? ሶስተኛ የሰራችኝ ሪዙ ነች። አየምጀም የቃልን ቦታ አልነገርኳችሁም። ቦሌ ቡልቡላ ላይ ነው ያለችው እሷ። ምንትን ላይ ቡልቡላ ብቻ ብትይም በቃ ቦሌ ቡልቡላ ባጭሩ አይደለም ስሙ ጠፍቶኝ እኮ ነው። ኤምኬ ታወር ምናምን የሚባል አለ። ታወሩን ማወቅ አልቻልኩ። ከኛ ቤት ወደዛ እኮ ነው ግን እንድጠፋብኝ። እዛ ላይ ነው ትምህርት ቤት ምናምን አላት እሱ። እና እንደዛ ነው። ሶስት ሜካፕ አሁን በቃ ከተጀመረ የሜካፕ ምናምን ኖሬ እኔ ዝም ብል ነው ማለት ነው። ስለዚህ ላስቆመው ይሄን ኖሬ እና ሪዙም ሰርተኛለች። በቃ ሶስተኛው ሪዙ ሜካፕ። ስለዚህ የሜካፕ ወጪ አለ ማለት ነው። ስለዚህ እናንተ በተቻላችሁ አቅም ስቱዲዮንም መስኩንም አንድ ቀን መጨረስ ትችላላችሁ። እንደ ያቅማችሁ ምንም ችግር የለውም። ብዙ አትጨናነቁ ግን ለሱ አትጨናነቁ ማለት አንድ ግን ቆንጆ ፎቶ አንድ 30 ወይ 40 ፎቶ ካላችሁ በቂ። እና እንደ አንድ 30 ወይ 40 ፎቶ ካላችሁ ቆንጆ ቆንጆ ፎቶ በጣም በቂ ነው። የመስክ ፎቶ የለት ሁለት ደግሞ ይኖራችኋል። ከበቂ በላይ ሌላው ምንም ቁጭ የሚል ነው። አንድ ላይ ተቀብላችሁት በፍላሽ ወይ በምናምን ቁጭ ነው የምታረጉት። ራሱ ኤዲት ካልተደረገ ብዙም ጥቅም የለውም፣ አታዩትም። ስለዚህ ሰጀስት የምናደርገው እኛ አንድ መስክ ነው። እኔ ሰጀስት ማድረግ ሶሪ፣ አንቺ ስንት መስክ? ስለዚህ እኛ ሰጀስት የምናደርገው አንድ መስክ እንዲኖራችሁ ነው። እኔ ሰጀስት ማድረገው አንቺ ስንት መስክ ነው ሰጀስት የምታደርጊው? እኔ ሁለት መስክ ሴቶች ለምን መሰላችሁ? ልንገራችሁ። ቤቢና እኛ እንዳለን አሁን እኔ በእኔ ግፊት አይደለም ሶስት መስክ የሆነው በሁኔታችን ሁለት መስክ ለምን እንዳልኩ ልንገር። በእርግጥ ሜካፕ ምናምን በጣም በቃ ኮስቲ ነው ሁሉም ነገር አንድ ጥሩ ነው። ሁለት ያልኩበት ምክንያት ግን አንድ ቀን ስቱዲዮ ተረጋግታችሁ እንድትነሱ በልታችሁ ጠጥታችሁ ለምን እኛ አሁን ያኔ ምግብ በጣም በቃ እየበላን አልነበረም በጠዋት ስላልሄድን ነው እንጂ ምንም ማለት በጣም ኤክሰስ አንቺ ሁለት ቬሎ ምናምን ስለቀየሽ ነው። ስቱዲዮ ብቻ ይደክማል። ማንኛውም ሙሽራ ፊቷ ይወድቃል ነው የሚባለው። እንግዲህ አንቺ ነው ጎበዝ ነሽ እንደዚህ ሁሉ ቬሎ ለብሰሽ እያሉኝ ያለበት ሁሉም ካሜራማን። ምን ሆነ መሰላችሁ? ለምን መሰላችሁ እንደዚህ እምላችሁ? ፊታችሁን እሳት ይደክማል። በቃ ከዛ ከደከማችሁ በኋላ ስቱዲዮ ውስጥ ይዛችሁ የምትገቡት ፊት ወይ ደግሞ ከስቱዲዮ ይዛችሁ ወደ መስክ የምትወጡት ፊት ይወድቃል። እንዴ ይደክመናል እኮ እኛ ቬሎ ተሸክመን ስለሆነ አውልቀን ደግሞ በቱታ ምናምን የምንልበት ጊዜ አይኖረን። እሱን አስቤ ነው እኔ ይሄንን የምለው። ሁለት መስክ በሆነ ቁጥር ግን ወጪው እጥፍ ነው የሚሆነው። ወጪው ግን ወጪው አያስፈልግ። እኔ ሰጀስት ማድረጋችሁ ግን ምንድን ነው መሰላችሁ? በሌሊት ውጡ። በቃ እኔ እንጃ እንደ ሰርጋችሁ በጠዋት ወጣችሁ ቀድማችሁ መስኩን መጨረስ ከዛ መስኩ ላይ አለማንዘዛት ፎቶ መርካት በቃ በቂ ሲበቃ ይበቃል። አንድ ቦታ ላይ ሺህ ፎቶ አለመነሳት
ቢዞራችሁ ምንድን ምናም ብትሉ ያምራል። በቃ በበዛ ቁጥር ደግሞ የኳሊቲውን ታውታለህ። በጣም ቆንጆ የተነሳችሁት ፎቶ ሳይመረጥ ይቀራል፣ ይረሳል ሲበዛ። ስለዚህ በቃ ስፔሲፊክ ስፔሲፊክ የሆነ ፎቶ መስክ ላይ በቃ 200 ከተነሳችሁ ከዛ ቢመረጥ በቂ። በጣም መብዛት የለበትም። ያው ካሜራማን ወዳቸዋል። ካሜራማን ጋር ተጠይኝ። ካሜራማን ግን አንድ አሪፍ ቦታና ላይት ከተመቻቸለት በቃ ሲያነሳ ነው የሚውሉ። እናንተ ካላስቆማችኋቸው ማለት ነው። እነሱ ያው ፓሽኑ ስላላቸው እናንተ ግን አስቆማችሁ ወደ ስቱዲዮ ብታቀኑ መልካም ነው ብዬ አስባለሁ። ኖርማሊ ስቱዲዮ መሽቶም ብትገቡ ምንም ችግር የለም። ስቱዲዮ ስቱዲዮ ነው። አዎ በቃ መጀመሪያ መስካችሁን ጨርሱ። አሰልቺ እንደው በጠዋት መስኮታችሁ ከዛ ማታ ስቱዲዮ አንድ ቀን እንደነገርኳችሁ 30 እና 40 ፎቶ ካገኛችሁ በጣም በቂ። በጣም አልበም ላይ ራሱ በቃ ይወጥ ያ አልበም ላይ ይገባል። በፍላሽ ትይዙታላችሁ። ኤዲት ያልተደረገ እስከ 300 400 ፎቶ ይኖራችኋል። በቂ ነው። ብዙም እዛ ላይ ኤክሰሶች ስፔሻል ኬስ ስለሆነ እውነት ለመናገር ሜካፖቹም ሜካፖቹ እንኳን ሙሉ በሙሉ ስፖንሰር አሉ። ያው ኦፖርቹኒቲዎች ስለተከፈቱልን ነው እኔ ተጠቅመንባቸው ኦፖርቹኒቲዎቻችን ከሚለው አንጻር ነው። ኦፖርቹኒቲ ካላችሁ ተጠቀሙበት። ምንም ደስ የሚል ነገር ነው ቢበዛም። ግን ከውጪ ጋርና ከድካም ጋር ከሆነ ግን አላስፈላጊ በጣም ከበዛ ሌላ ነገር ለብታወሉ ገንዘባችሁን እንመክራለን። ስለዚህ ስቱዲዮ አንድ ቀን ሜካፕ እስከ ስንት ሬንጅ? አንቻው ስንት አወጣሽ ለሜካፕ? በካሽ በካሽ ከኔ ኖርማል ከለት ሁለት ጭምር ስንት አወጣሽ? 20 ምናምን 30 ሺህ ለዛውም ግማሽ በግማሽ ዲስካውንት አለሽ? አዎ ዲስካውንት አለኝ። ስፖንሰርም ነበረኝ ግን ያወጣሁት እንደዛ ነው። 30 ሺህ ይሆናል ያወጣሁት ከነ ፀጉር ማለት ነው። ፀጉር ጨምሩ በቃ ፓኬጅ ነው የሚሰጧቸው አይደል? እንደዛ ማለት ነው። ፀጉር ጨምሮ አንደኛውን ፀጉር ሹሩባ ነበርኩኝ። አይታችሁት ከሆነ ቁጥርጥር ነበርኩኝ። አንዱ መስክ ሁለቱን ደግሞ መስክ ፍሪ ቢዩቲ ሳሎን ነበር የተሰራችኝ። በጣም ጎበዝ ነች። በጣም ያምር ነበር። አይታችሁታል። እሷም ጎበዝ ነች። ሚዲያ ላይ እሷ ነበር የተሰራችኝ። እሷም በጣም አሪፍ በቃ ነበር የሰራችኝ። ቴንኪዩ በዚሁ አጋጣሚ በጣም ያምር ነበር። ሌላ የምስጋና ሌላ ጊዜ ነው። ለብቻ ነው የምንሰራው። በዚሁ የምስጋና ጊዜ ያው አንድ ላይ እንሰራለን። ለብቻ እንሰራለን። በዛው ግን ቴንኪዩ ያናልካል። እሷ ሰራችኝ ሁለቱን በፀጉሬ ስለነበረ የቀነሰልኝ። በፀጉሬ ስለነበረ ለምሳሌ የቀነሰልኝ። በጣም ውድ ነው ፀጉር። በፀጉሬ ስለነበረ ፀጉር ለእንትን ለማለት 1500 ምናምን መሰለኝ ብታምኑም ባታምኑም ወጪ አላወጣሁም። ሂውማን ሄር አልተጠቀምኩም ነበር። ነገሩ አላት ሂውማን ሄር ኢቭን የዕለት ሁለት ለሰርቪሱን አዲስ ነው መሰለኝ የሚገዛው። አዲስ መግዛት ነበረብኝ። አዲስ የኔ አይሆንም ነበረ። የኔ ማለት ተጠቅሜበታለሁ። ፀጉሬን ኤግዛክት ነው የሚመስለው። አሪፍ ነው ግን እንትን ነበር ያንስ ነበር። ለመፈሸን ያንስ የለ ያንሳችኋል። ፀጉር ቤቶች ታውጣ ያውቁታል። ያንሳል ተብዬ ሁለት እንትን መጨመር አለበት ተብዬ ነበር ሁላ። ከዛ ወደ አንድ መጣልኝ። ፀጉርሽ እንትን ነው ተብዬ ስላለው ብዛት እንትን ይለዋል ተብዬ ማለት ነው። እሱ ነገር ነበረ። ብቻ ይሄም ወጪ አልነበረም እኛ ጋር። ሂውማን ሄር ግዴታ አይደለም። በዚሁ አጋጣሚ ሂውማን ሄር ግዴታ አይደለም። አሪፍ ፀጉር ያላችሁ ሴቶች እባክህ ሴቶች በእውነት አሪፍ ፀጉር ያላችሁ አሁን የኔ ፀጉር እኮ አሪፍ የሚባል ይህን ያህል እንትን አይደለም። ወንዶች ሂውማን ሄር ግዴታ በጣም ፀጉር ያላችሁ ሴቶች እየሸወዱን ነው ለካ። ሴቶች ፀጉር ያላችሁ ሴቶች በእውነት አትጨነቁ፣ እንዴት እንደምታምሩ በፀጉራችሁ ማለት እና ፍሸን አለ። ፕላስ ደግሞ ያላችሁን ሂውማን ቆርጠው ትንሽ ትንሽ የሚያስገቡላችሁ አለ እና ሂውማን ሄር ለመግዛት ሌላ ኤክስትራ ወጪ 30 ሺህ የለም አሁን 40 ሺህ 45 ሺህ ከማውጣት ለምን 3 እስር ምናምን ሊያስፈልጋችሁ ወይ 4 ሊያስፈልጋችሁ ይችላል። ከርዝመት ጋር በሆነ ቁጥር እየጨመረ ይመጣል።
ይህንን ነገር ሚኒማይዝ ማድረግ ጥሩ ነው። ዩማኒቲ ግዴታ አይደለም። እሺ ግዴታ አይደለም። በዚህ አጋጣሚ ሌላ ምንድን ነው? ሌላ ምን ወጪ መስከ ላይ ያሉትን ወጪዎች እየነገርናል። እሺ በቃ ከነ ጸጉሬ ምናምን ነው 30 ሺህ ያዙት። እኔ 3 መስክ መውጣት ምናምን ረስታችሁት። በቃ ሜርሲ ነች አንዱ የሰራች። ሜርሲ ስፖንሰር ነች፣ በጣም ደስ የምትል ልጅ። ቴንክ ዩ በጣም ምናምን። በቃ ሌላ ከፍል ያለው ብቻ መክፈል ያለብኝን ዲስካውንት አለ፣ ዲስካውንት ተደርጓል ምናምን። ፀጉሬ ስለነበር በፀጉሬ ሂሳብ ነው የሰራሁት። 250 ነው የተሰራሁት መሰለኝ፣ ፀጉርም ጨምሮ 250 ምናምን መሰለኝ የከፈልኩት የተያዘ ቀን። ብቻ እንደዛ ነው። ሌላ ምንድን ነው? እሺ ሌላ ምን አለ መሰላችሁ? ቬሎ። የቬሎ ወጪ ልንገራችሁ። አዎ ቬሎ፣ አሁን ቬሎ ስንት? 2 ቬሎ ምናምን በቂ ነው ለመስል። አዎ እውነት ለመናገር ያደክማል፣ በጣም ድካም አለው። በዛ ላይ የሚያምር ነገር ሁለት በቃ የሆነ ብርቅ እንዲሆን ማለት ነው። ፒክ ፒክ ብታደርጉ እኔ 9 ቬሎ የለበስኩ ሰው ነኝ። ይኸው የምነግራችሁ ማለት ነው። ጌታ ምንም ጥቅም የለውም። ይህን ያህል ለእኔ የሚጫ የጨመረልኝ ነገር የለም። በቃ እኔ ስለወደድኳቸው ስለለበስኳቸው ደስ አለኝ እንጂ ድካም አለው። በዛው ልክ ብዙ አትልበሱ። አይ 5 አይነት 6 አይነት መልበስ አለብኝ የምትሉ ከሆነ ደግሞ መስካችሁን አስፉት። 2 መስክ አድርጋችሁ አቅፋላችሁ። በአንድ ቀን 5 አይለበስ። እኛ በጣም ጀግና የሆነ መስሎን አሁን በአንድ ቀን 4 ምናምን 3 ይዘን ማለት ነው። አሁን ትንሱ የመጨረሻ ሞቼ ነው። ትንሱ ያነሳን መስክ ቦታኒካል ጋርደን በጣም በጣም ደክሞ ነበር ከሆነ ሰዓት በኋላ በጣም ለዛው ተራራው በጣም ፋሚሊ ናቸው። የሚገርም ፕሮዳክሽን ክሩ ነው። በጣም እየተዝናናን ስለምንተዋወቅ ከበፊትም እየሳቀን እየተጫወትን ነበረ። ግን ይደክማል፣ አፍተሮል በጣም ይደክማል። የእግር መንገድ አለው፣ ልብሱ ራሱ ይደክማል። ለሴቶች በጣም አድካሚ ነው። እናነሳለ ፊታችሁን እንትን እንዳትሉት፣ ፊት እንትን ይላል፣ የሴቶች ይወድቃል። በሜካፕ ደግሞ በጣም የሚያስታውቅ ያስታውቅብናል። ስለዚህ ፊታችን እንዳይወቅ። ስለዚህ በአንድ ቀን ከሁለት ቬሎ በላይ አትልበሱ። እና የቬሎ ወጪ 30 ሺ ኪራይ፣ 30 ሺ 20 ምናምን ሺ እስከ 40 ምናምን አለ። 8 ሺ ነው ያላቅ ኖራለ። እኔ አላቅ የለም። አይ እውነት ለመናገር ነው ያላቅ አለ ወይ እንትናቸው አልፎ ምናምን ነው እንጂ በዚህ ሰዓት ከ10 ምናምን በታች አልሰማሁምም አላቅም። ያው እንደ ደረጃቸው ለምን ሰው እንደ ደረጃው ነው እኮ እንትም ነው። ይሄም ደረጃ ከፍ ያለ እኮ አይደለም እኮ። በቃ አሁን ቬሎ አለ ነው ሩጫው ዝቅተኛም ታይ አሁን ተሰራት ይመስላል። ጉዳይ ቤቢ ሊያቅ ይችላል አላውቅም። ኮሜንት አድርጎ የምታውቁ ካላችሁ እኔ ለምንድን ነው የማላውቀው? አንድ የማውቀው እኔ የኪዱ ብራይዳልን ቬሎ ነው። የእሷን ማውቀው በጣም ክላስ የሆነ ቤት ነው። አክለ ቤቷም እኮ ዝቅ ያለ ቦታ ሂድ፣ የተፈለገ ሂድ፣ ስማቸውን ጥራ አሉ የተባሉትን እንዲያውልድ የወረዱትንም ማለት ነው። ስጠራ ከአስራ ምናምን በታች አሪፍ አይገኝም ወይ? ተለብሶ የደከመ ነው እኮ። በቃ ተለብሶ የተደከመ ቢሆን እኮ አንዳንድ ጭምር አፎርድ ማድረግ ላይችሉ ይችላሉ። ለእነሱም እኮ ስለሚሆን ይሄ እኮ እንደ ጊሰው ነው ቤቢ፣ እነሱ ናቸው የሚያውቁት። አሁን እኛ ሳንሆን የምናውቀው እኛ የእኛን ወጪ አይደል እዚህ ጋር እያወራናለን። ያው በመንገድ ሰርግም ወጪ እኮ እኛው ስለ እኛ ወጪ ነው የምናውቀው። አሁን እኛ ያየናቸውን ቬሎ አይነቶች እንደዚህ ነው አየር ላይ ያለውን ሂሳብ እንጂ እኔ በጨረሽ እኔ እርግጠኛ ነኝ የምነግራችሁ 8000 ምናምን የሚባሉ ቬሎች አይዶን ነው አላውቅም። እንጂ ቬሎ ካላችሁ ማለት በተለይ ለመስክ ብለው ሲሰጧችሁ በጣም ይጨምራል፣ ይጎዳል ቬሎ። ለእናንተ በሰጧችሁ ቁጥር ቬሏቸው እየደከመ ነው የሚመጣው። 2 ሰርግ የሚለበስ ቬሎ ለአንድ መስክ ይሞታል ተብሎ የሚታሰቡ እንደዛ እየሆነ ከአስራ ምናምን በላይ አይለበስም አንድ ቬሎ። ቬሎ ለምን ይሙት? ቬሎ አይሙት። ብቻ ይሄ የሆነ አንዳንዱ እንትን የሌለው አለ መቀየር የማይችል ምናምን ቬሎች ስላሉ እንደነሱ አይነት ቬሎ ወደ 40 ምናምን ይሄዳል። በነገር እኔ በጣም ገርሞኛል። በፊት እንትን ብዬ ነበረ ኖርማል አድርጌ ነበር ማስበው ማለት ይህን ያን ውድ እንዴት እንደዚህ ይሆናል ብዬ ነበር ማስበው። 8000 ነው አቤቢ ያለው 3000-4000 ይገኛል ብዬ ነበር በፊት ማስበው። ይገኛል ግን 8000 ሲጻፉ ብቻ ኮሜንት ላይ ኢትስ ኦኬ። አሁን እሱ ናናራ ኤኒዌይስ እኔ አላውቅም። የሞተ ቬሎ ካልሆነ እኔ አላውቅም። ያው እንግዲህ በቃ ሰው እንዳቅሙ ነው የሚያወጣው። ሰው እሱ ሌላ ታሪክ ነው። እሱ ሌላ ርዕስ ነው። ሲና ቦላ ያዩበት እና እኮ ችግር የለም። እና ሌላ ምንድን ነው ጌታ ሚተባረኪ በናች ሁሌ የወንዶች ሱፍ
እስካም 3000 500 3000 ብር 2500 2500 እንኳን ነው የቶክሲዶ አይደለም አይ ቶክሲዶ እንኳን ሳይሆን የመስክ ሱፎች ይገኛሉ ተከራይታችሁ መጠቀም ተከራይታችሁ የኔ ቤሎ በጣም ብዙ ስለነበረ የሱንትን ተከራይቶ ነው ማድረግ የነበረበት ለዛ ነው ያወቅ ነው ይሳቡ ብቻኛ ለመስክ ሚኒማም አቡለ ለልበለም ትላል ነበር እንዴ ታፈጠኝ ሚኒማም 60000 70000 ብር አጣ ለምን ለመስክ ከዛ በላይ ከዛ በላይ እያንዳንዱ ነገር ስታስቡት ኦልዴ ሳይድ ወጪዎች ስላሉ ስታስቡት እያንዳንዱ ነገር ካሳላችሁት የሚያስፈልጋችሁ ነገር ጫማ እንደው ምን ያልገዘው ጫማው ኔቪ ቢ ጫማ 15000 ሲባል የነበሩ ጫማዎች ነበሩ በጣም የወደድናቸው እውነት ቢኖር መግዛት የፈለግነው አይደል ቢ ሲግይልኝ እሱ ጫማ እጅግ በጣም የሚያምሩ ጫማዎች ሲግይልኝ እና በትንሹ ወንዶች ያወጣሉ እንደዚህ ጫማ ላይ ከረባት ሰዓት ሽቱ ምን አጥቃቀመቶች አሉ ብቻ እንጃ ለመስክ እና አስፈራራሽ አይደል እሺ ግን አፍተር ኦል ያው በጣም ተደጋጋሚ ጥያቄ ስላለ ሰርጋችሁ ምናምን እና እንንገራችሁና ከኛ የሚጠቅማችሁ ነገር ካለ ሰሌክት እንድታደርጉ ነው ሙሽሮች አትጋጥም ግነት ልክ ሰው ብላ ቢቢ የላ እንትን ያርኩ ነው እንዲከደይ ይበላ እሺ ብቻ እግዚአብሔር መልካም ነው ምንም አንድ ወዳጃችን እግዚአብሔር ሰርግ ላይ አይጨክንም ብሏል እውነቱ ነው በጣም እግዚአብሔርን ታምራት በታዩበት ሴሪሞኒ ነው በጣም እግዚአብሔር አለ ምንም እንዳታስቡ ግን ያው መስከላይ ወጭ አለ ልናችሁ መስከላይ ወጭ አለ መስካችሁን በተቻለ አቀባጭ እናንተን አርጓት እኛ መስከላይ እስከ 60000 እስከ 70000 ብር ሚኒመም ያወጣን ይመስለኛል አዎ እንደዛው ተናል ያው ባቅማችን እኛ ኤክሰስም አለ እኛ ያነሰም አለ በጣም በቃ አለ በጣም ብዙ እጂ 70000 ምን አወጣችሁ የምትሉ ሰዎች ወይ 60000 ምን አመትሉ ሰዎች ልትኖር ትችላላችሁ አም ኤክሰስ ወጪም ካረጋ ባሰፋችሁ ጥጥ ይሰፋል እኛ አንድ እግዚአብሔር ፌቨር አርጎልን ስፖንሰሮች ነበሩን ስንዴ ደሞ የሚቀንሱልን ሰዎች ምናምን ነበሩ ይሄ ነገር ስለነበር እግዚአብሔር ይመስገን ነው የሚባለው ወጪም አወጣን አይባልም ሌላ ምንድነው ቀጣይ በቃ መስክ ጫርስ መሰለኛ ስለምንድነው ያላወራን ማለት ኦኬ ለት ካሪ ያን ዲ ካሜራ ካሜራ ወጪ እንደሱ ማለት ነው ካሜራ አንዱ መስካችን እንትን ፕሮዳክሽን እየሰራውት እንሱ ፕሮዳክሽን አዲስ ከተማ ውስጥ በጣም ሊግጀሪ ሆነ ስቱዲዮ ከፍተዋል እንሱ በጣም ኳሊቲ ያለው ታዋቂ ልጅ ነው ሲጀመር በጣም ጎበዝ ነው መስቀል ፍላወር ስቱዲዮን ብታዩት አሜዚንግ ነው ሄደን ነበር አሁን ድጋሚ ያለ መሰለኝ ፎቶሹት ታዩታላችሁ አሁን እዚህ ጋር ፎቶቹን እናስቀምጥላችኋለን ያነሳን ፎቶዎች እነሱን ተንሱን ያነሳን ሌሎች ፎቶዎች ደግሞ ካይዘን ያነሱን ካይዘን ናሆም ነው ማኔጀራቸው ዋና ኦነሩ ክሩ ናቸው ካይዘን ፊልምስ በጣም የለቱለት የሚሰሩን ካይዘኖች ናቸው ያንግ ናቸው በጣም ኢነርጄቲክ ናቸው አሜዚንግ ናቸው በጣም አሜዚንግ ናቸው እነሱም የነሱን ፎቶዎች እናስቀምጥላችኋለን የእሱ ወጪ አለ አሁን የእሱ ወጪ ስንት ይባላል መሰላችሁ እነሱ ወጪ ራሱ ቀላል አይደለም እንጂ እነሱ ወጪ ስላለባቸው በጣም አርካሚ ነው ባይዘይ ካሜራማኖች ስራ በትንሽ ሚኒመም እንትናቸው ፓኬጃቸው ስንት ይለያያል ግን አሁን ከተማ ውስጥ አሪፍ የሚባሉት በጣም አሪፍ ሳይሆን አሪፍ የሚባሉት አሪፍ ይሰራሉ አሪፍ ክፍያቸው ብዙ አይጎዳም የሚባሉት ከሆኑ አጠቃላይ ከነመስኩ ምናምን ከ 70000 ብር እስከ 180000 ብር ማለት አገኘሽ መካከለኛ ስላችሁ ስራቸው በጣም ጎበዞች ናቸው ግን ኮስታቸው ጉድ አይደለም የሚባሉ ማለት እኛ ገብተን ቼክ ለማድረግ ሞከረናል አንዳንድ ቦታዎች እስከ 350000 ብር አለ አዎ 350000 ብር አለ መስክና ስቱዲዮ እና ይለቱለት አጠቃላይ በዛው ልክ ደግሞ እንደያቀማችሁ ደግሞ መጣበት ሰው ካለ ደግሞ በየቦታው በትንሽም በ20000 ብር በ15000 ብር የሚሰራ ሰው ይኖራል ተጨናነቁ ዋናው እናንተ ደስ ብሏችሁ ማሳለፋችሁ ነው እንደዚህ አይነት ወጪዎች አሉ ለማለት ነው ካሜራ ላይ
እኛ ወደ ወጥሽ ረራውታል እንጃ ይደርሳል ስናላቀማ 80 ሺህ ብር ልበልሽ 80 ሺህ ብር 80 ሺህ ብር እና የዝግጅትና የ መስኮቾች እነዚህን ይመስላሉ። እኛ እንደነገርናችሁ ለ መስክና ለስቱዲዮ ዝግጅት ወደ 50 ሺህ ብር እና 60 ሺህ ብር አካባቢ ያልኳችሁ፣ የካሜራ ደግሞ ወደ 80 ሺህ 90 ሺህ ብር ድረስ ሚኒመም ይመስለኛል አውጥተናል። የለት ሁለትን ደግሞ ያወጣነው ወጪ በቀጣይ ቪዲዮ ለቅላችኋለን። የባቢ ኤንድ ግሬስ ቤት 7 ሰብስክራይብ አድርጉ። በጣም ቆንጆ ቆንጆ ቪዲዮዎች ለመልቀቅ ለመማማር አብሮ ለመዝናናት ክርስቲያናዊ ነገሮችን ኢንተርቴይን የሚያደርጉ ነገሮችን ፕራንክም ለታርጊሽ እና ላራገ እንዴ ማታረግሽ እሺ ቆቃል ተጋባብተና ከረ ተባረክ እንሽላ አና እንደዚህ አይነት ቪዲዮዎችን ለቃለን። ሰብስክራይብ አድርጉ። ፍቅራችሁን ስለምትገልጹልን ስለምታበረታቱን በጣም እናመሰግናለን። እንወዳችኋለን። ያው የጀመረን ነው ገና በጣም ብዙ ኮንቴንቶችን ክሬት ያደረግን መጣልን ለእናንተ። እንወዳችኋለን። ተከታተላችሁን በጣም ነው እናመሰግነው። በጣም እንወዳችኋለን።